እንድታወራኝ አልፈልግም። እሺ እኔ አንዴ ላስረዳ፣ አብርሽ እንድታስረዳኝ ምንም ነገር አልፈልግም። እሺ አንዴ ብቻ፣ አንዴ ብቻ። ያ ዛሬ እንግዲህ በዚህ ቪዲዮ ተለያይተናል። ወይ ዘንድሮ አለፍሬም ታምሮ ሲዘፍን ማለት ነው። በጣም የሚገርምም የሚያሳዝንም ነው የዛሬው ውሎ ማለት ነው፣ በዩቱበሮች ማለት ነው። ዛሬ ማኖሩት እንደኔ ያሳዘነችኝ፣ በጣም ነው ያሳዘነችኝ። አብርሽ ደግሞ እባክህን ትግስት ይኖርህ፣ የሚዲያ ሰው ነህ አንተ። ሁሌም ዩቱበሮችን ፕራንክ ታደርጋለህ። ሀሰን ዛሬ ተርፏል እንዴ? እጁን ጠምዝዞ ነው የጣለውና እኔ እንጃ፣ ትዕግስት የሚባል የለውም አብርሽ ማለት ነው። እና እንደው ትዕግስት ይኑርህ ብላችሁ አብርሽ ቻናል ላይ ኮመንት ጻፉ ማለት ነው። እውነት ለመናገር ትዕግስት በጣም ያስፈልጋል። ፍቅር ደግሞ ዛሬ ተለያየው ብላ እንግዲህ አሳውቃለች ለተመልካች ማለት ነው። እንግዲህ እንደዚህ ብለው መጥተው ተለያይተናል ብለው የመጨረሻ ቪዲዮ እየሰሩ እያለቀሱ እንባ በእንባ ሆነው ላለመልቀስ ላለማልቀስ ሞክረናል፣ ነገር ግን አቃተን እያሉ እያለቀሱ እንግዲህ እየተዋደዱ ከዛሬ በኋላ አብረው እንደማይመጡ ይሄ የሆነበት ምክንያት በቤተሰብ ችግር እንደሆነ የፍቅርን ቤተሰብ የፋድን ቤተሰብ የፍቅርንና የፋድን ግንኙነት በፍቅር መኖር መገናኘት ቤተሰብ በጭራሽ ምንም እንዳልተቀበለው ተናግረዋል ማለት ነው። እኔ ይሻላል ነው የምለው። እውነት ይሻላል፣ መለያየቱ ይሻላል ብዬ አስባለሁ። ማለት ከፍቅር ሃይማኖት ስለሚቀድም ማለት ነው። እኔ ምንም ብትሳደቡ የራሴን ብቻ ነው የምናገረው ማለት ነው። ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ እንግዲህ ዛሬ በሁለት ጉዳይ መጥቻለሁ። በአብርሽ ሩታ ሀሰን እንዲሁም በፍቅር ናፋል ማለት ነው። መጀመሪያ ወደ ሀሰን አመራለሁ ማለት ነው። እንግዲህ ሀሰን አንዳንድ አስተያየቶች ይሰጡት ነበረ በአብርሽ ቻናልም እንዲሁም በሱም ቻናል ኮመንት ይጻፍ ነበረ። እንግዲህ ይመስለኛል ሩታና ሀሰን ያው ከእህትና ወንድም ባለፈ ምን ግንኙነት አላቸው? ዩቱበሮች አንዳንድ የመቼም የሚጽፉትን የሚናገሩትን ዝም ብለው በጭፍኑ ስለሚጽፉ ይሆናል ብዬ አስባለሁ። እንግዲህ ፍቅር ደግሞ እዚህ ላይ በቃ በዚህ መልኩ ተለያየን፣ ከዚህ በኋላ አብረን አንመጣም፣ በቪዲዮ አታዩንም፣ ቤተሰብ አልፈቀደልንም፣ ምንም ማድረግ አንችልም፣ እኔና ፍቅር ተለያይተናል፣ በቤተሰብ የመጣ ችግር ነው እዚህ ያደረሰን። ፍሃድ ደግሞ እባካችሁ ተውኝ፣ እባካችሁ ፍቅርን ማጣት አልፈልግም፣ ኧረ እንደው በእናታችሁ ንባችሁ ይላል። ለማን እንደሆነ ባይገባኝም ማለት ነው። ለቤተሰብ ከሆነ ያው በውስጥ ነው የሚያልቀው፣ ተመልካች ከሆነ ተመልካች ምንም ከእናንተ አይበልጥም ማለት ነው። እና እናንተ ነው መወሰን የምትችሉት ማለት ነው፣ ፍቅርና ፍሃድ ማለት ነው። እኔ ግን ምለው ማለት የፍቅር ግንኙነታቸውን አቁመው በስራ ግንኙነታቸው ቢቀጥሉ ደስ ይለኛል ማለት ነው። ለምን እነሱ አብረው ሲሰሩ ሊያድጉ ሊለወጡ ይችላሉ። ፍቅር የሚለው ሁኔታ ግን ከባድ ነው። አሁን ማን ወደ ማን ይሄዳል? ፍቅር ወደ ፍሃድ ትሄዳለች ወይስ ፍሃድ ወደ ፍቅር ሃይማኖት ይመጣል? ከፍቅር እኮ ሃይማኖት ነው የሚቀድም እውነት ለመናገር ማለት ነው። እና ይቅርታ ይሄን ስላችሁ እኔ የራሴን ሀሳብ ነው ማለት ነው። እንግዲህ ዛሬ ሩታ በጣም አሳዝናኛለች። አብርሽ ፕራንክ ተደርጓል፣ ችግር ተፈጥሯል ማለት ነው። ከሀሰን ጋር ተጋጭተዋል። እንግዲህ ሩታ እና ሀሰን ነው ይሄንን ነገር የቀመሙት አብርሽን ፕራንክ ለማድረግ። ሀሰን ደግሞ እኔ ከቡታጅራ አንስቼ የመጣሁት ታውቃለህ ብዬ አስባለሁ፣ ከቤታችሁ የምመጣው ምግብ ፈልጌ ሳይሆን ሩታን አፍቅሬ ነው አላለም? አንተም እኮ እውነት አስመስለ ነው የተወንከውና ሀሰን ማለት ነው። የአብርሽን ጸባይ እያወቅ በሩታ እንደማይደራደር እያወቅ ቢመታህ ምን ያህል ጠንካራ ነህ? እንዴት ነው ትመክታለህ ወይ? ሩታ አሳዝናኛለች በመሀል ማለት ነው። ያው ብዙ ጊዜ ሩታም ፕራንክ ትሆናለች። አብርሽ ደግሞ ከባድ ፕራንክ ሲሆን በጣም ይናደዳል። እውነት ለመናገር እኔ አብርሽን በጣም እወደዋለሁ፣ በጣም አከብረዋለሁ። ግን አንድ ጎደሎ ብቻ አለበት። እሱ ምንድን ነው? ትዕግስት። ትዕግስት በጣም ያስፈልጋል፣ ወሳኝ ነው ማለት ነው። በጣም ከሚባለው በላይ ትዕግስት ያስፈልገዋል ሞር አብርሽ ማለት ነው። አሁን ዛሬ ሀሰንን በስማም ቆይ ምናምን ሲለው እጁን ጥምዝ ሲያደርገው እኔ እጁ ላይ የተሰበረ ነው የመሰለኝ። እና በእርግጥ ሀሰን ወንድሙ ነው፣ ይገናኛሉ፣ ችግር የለውም። ግን ደግሞ
ሩታ መፈተን ፈልጌ ነው፣ ፕራንክ ማድረግ ፈልጌ ነው ብላለች። እንግዲህ የሀሰንና የሩታ ሁኔታ እኔ ብዙ ግልጽ ባይሆንልኝም ሀሰን ወንድሟ ነው። የወንድ ማንኛውም ሰው ነው እንግዲህ ከቤታቸው የሚሄድና እንግዲህ እንዴት ነው ኃይለኛ ፕራንክ ነው የተደረገ አብርሽ ማለት ነው። እና አብርሽ ደግሞ ጓ አብሏል ማለት ነው። በስመ ሩታ አሳዘነች። በቃ እንደ ተሯሯጥ እኮ ነው ቪዲዮ ያለቀ ማለት ነው። እና አብርሽ የኔ ወንድም እንወድሃለን፣ እናከብረሃለን፣ ነገር ግን ትንሽ ትዕግስት ያስፈልጋል ማለት ነው። እና በዚህ ልክ ማለት ነው። በቀደምም ማንን ነው ፈረንጁን እንደዛ ጠምዝዞ መሬት ላይ ሲጥለው ፈጠፈጠው ብዬ ነበርን። የእውነት ለመናገር ያው ተርፏል። ዛሬ ደግሞ ሩታ ማለት ነው የመጨረሻ ተንቀጥቅጣ ፈርታለች። ይሄ ፕራንክ እንደሆነ እየነገሩት ለምን አይረጋጋም አብርሽ? እውነት ለመናገር በእርግጥ በሩታ አይደራደርም አብርሽ፣ በሩታ አይደራደርም። ከቤተሰቦቹ ከምንም ርቆ ያለ ሩታ ብሎ ነው፣ ይሄ ይታወቃል። ግን ደግሞ የሚዲያ ሰው እስከሆነ ድረስ ብዙ ጊዜ እነሱ የሚሰሩት ስራ ፕራንክ ነው እና እንደው ትንሽ አለመጠርጠሩ ፕራንክ ይሆናል ብሎ ግን የውርታ ተደብቃ ስለነበር ደግሞ አንድም አብርሽን ያናደደው በሚያውቀው ሰው በሀሰን ስለመጣ ይሄ ነገር እንዴት ሊሆን ይችላል? ደግሞ ሀሰን ምን አለ? ቤታችሁን ምመጣ ምግብ ፈልጌ ሳይሆን ሩታን ማየት ስለምፈልግ ነው፣ ሩታን አፈቅራታለሁ ስላለ አብርሽ የመጨረሻ እንዴት በወንድሜ እንዲህ ፍቅረኝን እነጠቃለሁ ሁለተኛ እቤት እንዳትመጣ አይንህን ማየት አልፈልግም ብሎ ነው ያሰናበተው ማለት ነው። ያው በሩታ አይደራደርም አብርሽ፣ ይሄ ሀቅ ነው። ሩታ ደግሞ ለመፈተን ፈልጌ ነው አለች። አብርሽ ደግሞ ለምን በሀሰን መፈተን ፈለግሽ? በዚህ ልክ እኔን መፈተን የፈለግሽው እኔን ተጠራጥረሽ ነው ወይ ብሎ አምሯል ማለት ነው። የእውነት አምሯል። እንግዲህ ሀሰን ቢገለግሉት በቃ እጁን ጥምስስ አድርጎ ጥሎ ጣጥሏቸው ነው የሄደ። ሩታና ሀሰን በኋላ እየሮጥ እየተከተሉ ነበር። እንግዲህ በጣም ከባድ ነው፣ የእውነት ለመናገር ከባድ ነው። እኔ የምለው ነገር ቢኖር አብርሽ ትንሽ ትዕግስት ሊኖርህ ይገባል ማለት ነው። ያው ፕራንክ እንደሚሆን ባታውቅም ሊሆን ይችላል ብለህ ትንሽ መጠራጠር ነበረብህ ብዬ አስባለሁ። ፍቅር እንግዲህ ከዚህ በኋላ አብረን አንመጣም፣ አብረን ቪዲዮ አንሰራም። የደረሰብን ችግር ከአቅማችን በላይ ነው። ቤተሰብ የመረቀው ነገር ነው የሚሆን እንጂ ቤተሰብ ስላልፈቀደልን እኛ አብረን መቀጠል አንችልም። ከዚህ በኋላ በቪዲዮ አብረን ከፋሀድ ጋር አንመጣም ብላለች። እኔ በሀሳባቸው ምንም ቅራኔ የለኝም። ለምን አብረው በስራ በዩቱብ ስራ አብረው መቀጠል ይችላሉ ከቻሉ ማለት ነው። ነገር ግን ያው እንግዲህ በፍቅር ጉዳይ ቤተሰብ ደግሞ ካልፈቀደ፣ ቤተሰብ ፈቃደኛ ካልሆነ ከባድ ነው አይደል? ቤተሰብ የፈቀደው ነው የሚሆንና ድሮም እኔ ስህተት ነው ብዬ ነው የማስበው። ምክንያቱም እንዴት ነው የሚሆነው? ሁሉም ሰው የራሱን እምነት ያከብራል። ማንም ቢሆን ፈሀድም ያከብራል፣ ፍቅርም ታከብራለች። ማን ወደ ማን ነው የሚሄደው? ከባድ ነው። እኔ ብራሴ ለዚህ ነገር በቃ ቅድሚያ ለእምነቴ ነው የምሰጥ ማለት ነው። ከዚያ በኋላ ፍቅር ቢሄድ እኮ ፍቅር ይመጣል፣ ሌላ ሰው ማለት ነው።